ይህ የአዲስ 1879 የግርጌ ማስታወሻ ነው። በዓለ ደብረ ታቦርና ቡሄ ጌታችን ምስጢረ መለኮቱን ለገለጠበት ለበዓለ ደብረ ታቦር እንኳን በሰላም አደረሰን አደረሳችሁ። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግሥቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ ገላጣ ማለት ነው። በአገራችን ክረምቱ ጭጋጉ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን ወደ ጥቤ የሚያመራበት ወደ መጸው የሚገባበት ወገግታ የሚታይበት ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አበው። በአንዳንድ የአገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮኹ ወይም ሲያኖጉ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ወይም ነሐሴ 12 ቀን ሕፃናቱ በየቤቱ እየዞሩ ቡሄና፣ ቡሄ በሉ፣ ቡሄ በሉ፣ ቡሄ መጣ፣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱ ቡሄ የሚሉትም ዳቦውን ነው። ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፉ መጮህ የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሳል። መምህረ ሐዋርያት ኢየሱስ ክርስቶስ ሦስቱን ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ወይም ቡሄን ያከብራሉ፣ ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በርስ በመገባበዝ እንደዚሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህም እስከ አሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። ነገር ግን በአንዳንድ አካባቢዎች በተለይ በከተማ ዙሪያ በዓለ ደብረ ታቦር ወይም ቡሄ ሃይማኖታዊ ትውፊቱን የለቀቀ ይመስላል። ለዚህም ልጆች የሚጫወቱበት መዝሙር፣ ግጥሙና ዜማው ዓለማዊ መልእክት የሚበዛበት መሆኑ በወቅቱ ችቦ ከማብራት ይልቅ ርችት መተኮሱና በየመጠጥ ቤቱ እየሰከሩ መጮኹ ወዘተ የበዓሉን መንፈሳዊ ትውፊት ከሚያደበዝዙ ተግባራት መካከል የሚጠቀሱ ናቸው። ከዚህ ሁሉ ጋርም በዚህ በዓል ገንዘብ ለመሰብሰብ ብቻ የሚሽቀዳደሙ ነገር ግን የበዓሉን ታሪካዊ አመጣጥ የማያውቁ ልጆችም ጥቂቶች አይደሉም። ስለዚህ
ወላጆች ለልጆቻቸው የበዓለ ደብረ ታቦርን መንፈሳዊነት የመዝሙሮቹን ያሬዳዊነትና አከባበሩን ከቤተክርስቲያን መምህራን በመጠየቅ ማስተማር ልጆችም ከወላጆች ወይም ከመምህራን በመጠየቅ የበዓሉን አከባበር መረዳትና የዚህን በዓል መንፈሳዊ ትውፊት ሳይበረዝ ለትውልድ ማስተላለፍ ይገባቸዋል። ደምጽህን ሰማና በብሩህ ደመና የቡሄው ብርሃን ለኛም በራልን የሚለውንና ይህን የሚመሳስሉ መንፈሳውያን መዝሙራትን እየዘመሩ በየቤቱ መዘዋወር የሚያገኙትን ዳቦና ገንዘብ ለነዳያንና ለቤተ ክርስቲያን የሚሰጡ ልጆችንም ማበረታታትና አርያነታቸውን መከተል ይኖርብናል። መልካም በዓል ይሁንልን ብለናል። ቤተሰቦቻችን በተለይ የቡሄ በዓልን ተጫውታችሁ ያለፋችሁ ለልጆቻችሁ ለልጆቻችን እውነታውን እንንገራቸው፣ ጫወታውን እናሳያቸው። ሁሌ ወቃሽ ከሳሽ አንሁን። መጀመሪያ እኛ ለትውልዱ ምን አደረግን፣ ምን አሳየን፣ ምን ሰራን ብለን ራሳችንን እንጠይቅ። ይህን ስናደርግ እውነተኛውን መንገድ ለእውነተኞቹ እንሰጣለን። መልካም በዓል ይሁንላችሁ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነት እንቀጥል፣ በአብሮነታችን አብረን እንጓዝ። ከልብ እናመሰግናለን። ይኸው የቡሄው ብርሃን ይኸው መጣለነ ብለን ባሬጣችን አውልቀናል። እናመሰግናለን። እጅ ነስተናል። አዲስ 1879